በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድኅረ ገጽ የሚተላለፈውን መንፈሳዊ መርሐ ግብር በያላችሁበት የምትከታተሉ ውድ የእግዚአብሔር ወዳጆች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደ እግዚአብሔር መልካም ፈቃድ የእመቤታችን የድንግል ማርያምን ልደታዊ በዓል ምክንያት በማድረግ እግዚአብሔር ያነ እንድንማማር ቅዱሳን አምላክ እግዚአብሔር እንዲረዳን ቅዱስ ፈቃዱ ይሁንልን። እንኳን ለእመቤታችን የልደት በዓል በሰላም አደረሳችሁ እላለሁኝ። ለዚህ መነሻ ያው ንጉሥ ሰሎሞን የተናገረው መኃልየ መኃልይ ምዕራፍ 3 ቁጥር 9 ያለውን ቃል መነሻ አድርገን የቅዱሳን አምላክ እግዚአብሔር እንዲመክረን እንዲገስጸን ቅዱስ ፈቃዱ ይሁንልን። መጽወረ ገብረ ንጉሥ ሰሎሞን እምዕፀወ ሊባኖስ፣ ጥበበኛው ሰሎሞን ከሊባኖስ እንጨቶች ዙፋኑን አደረገ፣ ዙፋኑን ዘረጋ፣ ሰራ ይለናል። እንግዲህ ሰሎሞን ማን ነው? ሊባኖስ፣ እምዕፀወ ሊባኖስ፣ ከሊባኖስ እንጨቶች፣ የሊባኖስ እንጨቶች እነማን ናቸው? ይህ ሰሙን አሁን የተረጉም ነው። ንጉሥ ሰሎሞን ከሊባኖስ እንጨቶች ዙፋኑን ሰራ አደረገ ነው ያሉ። ወርቁ ምንድን ነው? እንግዲህ ሰሙ ያው ቅድም እንዳልኩት ንጉሥ ሰሎሞን የዳዊት ልጅ ነው። ዳዊት ከዚህ ዓለም በሚለይበት ጊዜ ዙፋኑን አውርሶታል። ልጄ ሰው ሁን ብሎ እኔ ከዚህ ዓለም ከሚያልፈው ዓለም ወደማያልፈው ዓለም እሄዳለሁ፣ ግን ሰው ሁን። ሰው ማለት ምንድን ነው? ንጉሥ ሰሎሞን ሰው ነው። አይን አለው፣ እግር አለው፣ እጅ አለው። ይሄ አይደለ ሰው የሚባለው? እንደዚህ አይነት ሰው ነው ሰሎሞን። ምን ማለት ነው ግን? ሚስጥሩ ምንድን ነው? ማታዳላ እውነተኛ ፍርድን የምትፈርድ ሰው ሁን ሲለው ነው። እና ሰሙ ይሄ ነው። ወርቁ ምንድን ነው ካል ሰሎሞን ማለት መስተሳልም መስተፋቅር ማለት ነው። መስተሳልም መስተፋቅር ለምን አለው? ዳዊት የማይገባ ኃጢአት ሰርቶ ከእግዚአብሔር ጋር ተጣልቶ ነበረ። በናታን አማካኝነት ሰሎሞን ከተወለደ በኋላ በናታን አማካኝነት ንስሐ ገብቶ ከእግዚአብሔር ጋር ታርቋል። ስለዚህ መታረቄ ከእግዚአብሔር ጋር ሰላምን ያገኘሁት በአንተ ምክንያት ነው ሲል መስተሳልም መስተፋቅር ብሎታል። ፍጻሜው ግን ሰላማዊ መስተሳልም መስተፋቅር ማለት ኢየሱስ ክርስቶስ ነው። ሰላሜ አድግ ወሰላም አዌ እሁበክሙ አኮ በከመ ይሁብ ዓለም ዘእሁበክሙ አነ፣ እኔ የምሰጣችሁ ሰላሜን ተውላችኋል። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ዓለም ትላንትና ቢያስደስታችሁ ነገ ያሳዝናችኋል። የእኔ ግን እስከ ፍጻሜ የምን ሰላም ነው የምሰጣችሁ ብሎ ሰላማችን አጥተን የነበረውን ሰላም የመለሰልን ኢየሱስ ክርስቶስ። እምዕፀወ ሊባኖስ ማለት ምንድን ነው? ከሊባኖስ እንጨቶች ማለት ከሊባኖስ እንጨቶች የተባለው ሐናና ኢያቄም ናቸው። ከዛ ከሊባኖስ ተራራ እመቤታችን ድንግል ማርያምን ስላስገኙ ስለወለዱ ዙፋኑን እዛ ዘረጋ ማለት ድንግል ማርያምን ከሐናና ከኢያቄም እንድትወለድ አደረገ ማለት ነው። ስለዚህ እመቤታችን እስኪ ቅድመ አያቶቿን ስለ እመቤታችን ቅድመ አያቶች እንነጋገር። ቅድመ አያቶቿ ቴክታ በጥርቃ ይባላሉ። እነዚህ ሰዎች በጣም ባለሀብት ናቸው። ይቀራችሁ የማይባሉ የሀብት አይነት ያላቸው ሰዎች ናቸው። ግን አንድ ነገር የላቸው። በደንብ አስተውሎ ኦርቶዶክሳውያን፣ ሀብት የሆነ ሁሉ አላቸው። ወርቁ፣ ብሩ፣ ላሙ፣ በሬው፣ ፍየሉ፣ ምኑ አለ። የቤት አገልጋይም ሁሉ አላቸው። አሁን ግን አንድ ነገር የለም። እሱ ምንድን ነው? እስኪ አስታውሱ። ልጅ ነው፣ ልጅ ነው። አሁን ሰው በዚህ ሰዓት ግን ልጅ ይወልዳል ወይ? ልጅ እግዚአብሔርን አሁን የሚሳል አለ? ስጠኝ የሚላል? እንደውም የሚወለደው እንዳይወለድ የሚያደርግ አለ። አሁን በጥያቄውን ብዙ ጊዜ ወሊድ መቆጣጠሪያ ይፈቀዳል ወይ? መከላከያ፣ ስለ ወሊድ መከላከያ ማስወረድ የሚሉ ኃጢአት ሁሉ አሁን በቃ ሰው ለመደው። ይገርማቸው፣ በጣም ነውር ነው። እነዚህ ሰዎች ግን ሀብት እያላቸው ንብረት እያላቸው እግዚአብሔር ልጅ እንዲሰጣቸው ነበር የሚለው። ከዛት አንድ ቀን በቃ ተወያዩ። ይህን ልጅ የለንም፣ አንቺም መካን እኔም መካን፣ ታዲያ ምን ያደርግልናል ልጅ ሳይኖረን ሁሉ ሀብት አላት። እና እግዚአብሔር ቢሰጥ ከሌላ ደወለድ አለችው። ባለ በእውነት እነዚህ አሁን የእመቤታችን ቅድመ አያቶች ናቸው። በደንብ አስተው። ቴክታ በጥሪቃ የሚባሉት ህያው እግዚአብሔርን ከአንቺ ተለይቼ ሌላ እንዳደርግ በእውነት እግዚአብሔር አይፈቅዶም አላደርጉም።
አድርገው። እስኪ አሁን ይሄ ድምፅ የሚደርሳችሁ ሁሉ በእውነት ውድ የእግዚአብሔር ወዳጆች፣ ውድ በዮሐንስ ንስሐ ድኅረ ገጽ የሚተላለፈውን ኦርቶዶክሳዊ ትምህርት በየጊዜው በየሰዓቱ የምትከታተሉ፣ እስኪ አሁን እያንዳንዳችን እስክንፈትሽ፣ ስንቱ ነው አሁን ስንቱ ነው ከሚስት ውጭ ሌላ ሴት የሚሄደው? ስንቱ ነው? ይህ ሰው ግን ምን አለው? ከአንቺ ተለይቼ አላደርገውም። እግዚአብሔር ቀድሞም ሰውን ሲፈጥር አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት ነው የፈጠረው እንጂ ብዙ ሴት ለብዙ ወንድ እንደሚያስፈልግ፣ ብዙ ወንድ ለብዙ ሴቶች እንደሚያስፈልግ ቢያውቅ ኑሮ እግዚአብሔር መሆን ቢኖርበት ኑሮ እግዚአብሔር ብዙ ሴቶችን ለብዙ ወንዶች፣ ብዙ ወንዶች ለብዙ ሴቶች በፈጠረ ነበር። እንዲጋቡ ባደረግን አላደረግ ስርዓት አለ አይሆንም ላል። ከዚህ በኋላ ያሰኑ ጸኑ፣ ወደ እግዚአብሔር አለቀሱ፣ ራእይ አዩ። ከዛ ከእምቦሳ የሚባለው ቋንቋ ግልጽ ከሆነ ከበረታቸው፣ በረት ማለት ከብቶች ማደሪያ የሆነ የሚያድሩበት ማለት ነው። ከዛ ከበረት እምቦሳ እምቦሳ ስትወልድ እምቦሳዊት እምቦሳ እምቦሳዊት እምቦሳ እስከ ስድስት ድረስ እምቦሳ ስትወልድ፣ ከዛ ስድስት ሚኒቱ ጨረቃ ጨረቃ ፀሐይን ስትወልድ፣ ከዛ በኋላ ህልም የሚተረጉም አካል መተርጉመ ህልም የሚባል አለ። እንደ ዮሴፍ ያለ ጸጋ እግዚአብሔር የተሰጣቸው በአሁን ደግሞ ህልም አለም እያሉ ደግሞ የሚያሳስቱ አሉ። በዚሁ ደግሞ እንዳትሸወዱ፣ በዚሁ እንዳጋጣሚ ማለት ነው። ግን ከእግዚአብሔር የሚሰጣቸው ቅዱሳን ግን አሉ። ግን ዝም ሜዳ ተነስቼ ህልም ተረጉማለሁ ራእይ ያየው ግን አይባልም። እና መተርጉመ ህልም ስለነበረ ጠየቁት። በቃ ጥሩ ጨረቃይቱ ከፍጡራን የሆነች ልጅ ትወልዳላችሁ፣ የፀሐይ ነገር ግን አልተገለጸም፣ እንደ ነቢይም እንደ ንጉስም ያለ ነው ብሎ ተናገረ። በዚህ ሰዓት ያው እግዚአብሔር ጊዜው ሲደርስ አምባ ይፈርስ እንዲሉ አባቶች ጸነሰች፣ ወለደች። የመጀመሪያ ሄኤመን አለቻት። ሄኤሜን ማለት ረከብኩ ስለቴ፣ ረከብኩ ተምኔቴ፣ ምኞቴ፣ ሀሳቤ፣ ስለቴ ተሳካልኝ፣ ሆነልኝ፣ ተደረገልኝ ማለት ነው። ሄኤሜን ደርዴን፣ ደርዴ ጦናህን፣ ጦና ሲካርን፣ ሲካር ሄርሜላ፣ ሄርሜላ ሀና። ሀና እመቤታችን ወለደች። ሀናም ለብዙ ጊዜ ልጅ አታ እየተፈተነች ኖራለች። እስካሁን ብዙ እንዲሆንኩ መከራ ደረሰብን የምንል እያንዳንዳችን የእግዚአብሔር ወዳጆች የሆናችሁ ሁሉ በእውነት እስኪ እንማር፣ የቅዱሳንን መከራ እስኪ እናስታውስ። በእውነት እመቤታችን እስካሁን መከበር ነበረባት። ወላዲተ አምላክ ናት፣ አምላክን የወለደች ናት። ግን በዚህ ዓለም መከራ ስቃይ እንጂ ደስታ ነው። የእመቤታችን እናቶች ሀናና ኢያቄም የእመቤታችን ወላጆች መከራ እንጂ ሀዘን እንጂ ደስታ ላይ ልጅ አተው እየተሰቃዩ ለብዙ ጊዜ ኖሩ። በእውነት እግዚአብሔር ጠልጧቸው ነው? እግዚአብሔር ቢጠላቸው ኑሮ እነሱ የወለዷትን ልጅ መርጣት ነበረ? ከእሱ አድሮ ይወለድ ነበረ? እስኪ አስተውሉ። ስለዚህ መከራ ሲያገኘን እግዚአብሔር የጠላን አይመስለን፣ ስናጣ ሀብት ስናጣ እግዚአብሔር የጠላን አይመስለን። ይህ ትክክል አይደለም። ሀናና ኢያቄም አጡ። እንደው መካኖች ደረቆች እናንተ ልጅ የሌላችሁ እየተባለ አስራታችሁን በኩራታችሁን ሲሰጡ ማን ይቀበላችሁ? በኦሪቱ ጊዜ የነበረው ማለት ነው። ብዙ ተባዙ ምልዋ ለምት እግዚአብሔር ብዙ ተባዙ ምድር ምሏት ብሎ ከሰጠው ጸጋ እግዚአብሔር የለያችሁ እናንተ እግዚአብሔር ወዳጆች አይደላችሁም፣ እግዚአብሔር የጠላችሁ ናቸው እያሉ መባችሁን ሁሉ አልቀበላችሁ ለብዙ ጊዜ አለቀሱ ሀናና ኢያቄም። ከዚያ በኋላ ተሳሉ ነው እግዚአብሔር ወይ በቃ የኛ ተፈጥሯችን ከምንድን ነው ብቻ ሊስጠን ወንድ ብትሰጠን ወጥቶ ወርዶ ነግዶ አትርፎ አርሶ ቆፍሮ ይርዳን ያገልግለን አንልም። ቤተ እግዚአብሔርህን ያገለግላል እንጂ ሴት ብትሆንም ወጥታ ወርዳ ነግዳ አትርፋ ውሃ ቀድታ እንጨት ሰብራ እንጀራ ጋግራ ወጥ ሰርታ ተርዳን አንልም። ለቤተ መቅደስ አገልጋይ ትሆናለች። መሶበ ወርቅ እየሰፋች ቤተ ክርስቲያን ቤተ መቅደስ የምታገለግል ትሆናለች ብሎ ስለተሰሩ። ስለዚህ የነገሩትን የማይረሳ አምላክ ስለሆነ እግዚአብሔር ስለታቸውን ሰማ። እስካሁን የችግርን ሰዎች እግዚአብሔር እንነገረው። በእውነት የእመቤታችን ወዳጆች፣ የእመቤታችን የድንግል ማርያም የአስራት የበኩራት ልጆች፣ በእውነት እኛ እኮ የድንግል ማርያም ልጆች። ከዚህ በኋላ የሀናና የኢያቄምን ጩኸት ልመና እግዚአብሔር ሰማ። ነሐሴ 7 ቀን በመላኩ ብስራት በፈቃድ እግዚአብሔር በእግዚአብሔር ፈቃድ
እመቤታችን ድንግል ማርያም ተጸነሰች። ከሐናና ከኢያቄም ተጸነሰች። ልጅ አጥተው የነበሩ እየተሰደቡ የነበሩ ያን መሰደብ መካኖች መባል ደረቆች መባል እዚያ ያስወገደላቸው ከእግዚአብሔር ጋር የሆነ አያፍርም። ውድ የእግዚአብሔር ቤት ወዳጆች፣ ይህ ድምፅ የሚደርሳችሁ ሁሉ ከእግዚአብሔር ጋር ከሆናችሁ አትወድቁ፣ አታፍሩ። ሐናና ኢያቄም አላፈሩ፣ ተሰድበው አልቀሩ። መሰደብ ዋጋ አለው፣ መከራ ዋጋ አለው። ሐዘን በዚህ ዓለም ማዘን፣ በላይኛው ዓለም ደስታ አለው፣ ደስታ አለው። ዛሬ የሚያለቅሱ ብፁዓን ናቸው። እስመ እምንቱ ይትፌሥሑ ኋላ ይደሰታሉ እና ተብሎ ማቴዎስ ወንጌል ምዕራፍ 5 ላይ ተነው። ሐናና ኢያቄም የድንግል ማርያም እናት አባቶች አሰኑ። በኋላ ግን ድንግል ማርያም ጸነሱ፣ በጣም ተደሰቱ። ይገርማችኋል፣ ተደሰቱ። እመቤታችን ድንግል ማርያም ታሪኩ ሰፊ ስለሆነ የተወሰነውን ለማስታወስ ያክል እመቤታችን ድንግል ማርያም በሐና ማኅፀን እያለች የተለያየ ታምር ታደርግ ነበር። እውነት ወላዲተ አምላክ ድንግል ማርያም መሆኗን ለማጠየቅ ለማስረዳት በድንግል ማርያም ማን ነው? ድንግል ማርያም በእናቷ በሐና ማኅፀን እያለች የተለያየ ታምር አድርጋለች ታምር አድርጋለች። የተወሰነውን ለማስታወስ የሐና አክስት ቤርሳቤህ የምትባል አይነ ስውር ነበረች። በደንብ አስተውሉ። አይነ ስውር ማለት ምን ማለት ነው? ማየት የተሳናት ሴት ነበረች። ከዚህ በኋላ ሐና ጸነሰች እንደዚህ እየተባለ ሲወራ ሐና እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ጡትሽ ጠቁሯል፣ ከንፈርሽ አሯል ብላ ማኅፀኗ እንዳሳ አይኗን ብታሸው በርቶላታል። ተመልከቱ እንግዲህ የድንግል ማርያም በረከት በሁላችን ላይ ይደር። በእውነት ዛሬ ልቡናችን የስንቶቻችን ጨልሞብናል። በእውነት ድንግል ማርያም ወላዲተ አምላክ ታበራለን። የቤርሳቤህን አይን ያበራች በእውነት ገና በእናቷ ማኅፀን ሳለች ሳትወለድ እንዲህ በወንጌል ብታነቡት ኢየሱስ ክርስቶስ የስንቶችን ውራን አይን አብርቷል። ያን የምትወልድ ናታ እንደ ልጇ አይን አበራች፣ እንደ ልጇ አይን አበራች። ይህ ብቻ አይደለም፣ ይህ ብቻ አይደለም። ሳምናስ የሚባል ይገርማችኋል፣ ሳምናስ የሚባል ያጎቷ ልጅ ነበረ። በጣም ሐና ትወደው ነበረ። ሙቶ የአልጋውን ሸንኮር ይይዛ እየዞረች ስታለቅስ ጥላዋ ቢያርፍበት አለ አፈፍ በድረግ ብሎ ተነስቶ ሰላም ለኪ ኦ እምሕየውቱ ለዘገብረ ሰማይ ወምድር ብሎ ከዛ ከመፈክረ ህልም ህልም አዋቂው ህልም ተርጓሚ ነኝ የሚለው ከዛ የቀረውን ተርጉሞታል። እንዴት ካል እንዲህ ሰማይና ምድርን የፈጠረ የኢየሱስ ክርስቶስ አያቱ ሐና ሰላም ላንቺ ብሎ የድንግል ማርያም እናት ድንግል ማርያም እናት ለኢየሱስ ክርስቶስ አያት ስለሆነች ማለት አያት ስለሆነች እንዲህ ብሎ መልሶ አርፏል። ከዚህ በኋላ በእመቤታችን ላይ ገና በማኅፀን ሳለች መከራ ነው የገጠማት። በእናት አባቶቿ በሐና በኢያቄም ላይ መከራ ነው የገጠማቸው። ከዚህ በኋላ ቀድሞ ከነሱ ወገን የነበሩ ዳዊት፣ ሰሎሞን የሚባሉ ከነርሱ ወገን የሆኑ ከነሱ ወገን የተወለዱ ሰዎች አርባ ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። እነዚህ ገና የሚወልዱት ገና ሳይወለድ በማኅፀን አይን ያበራ ሙት ያስነሳ እንዴት ያኖረናን አሉና አይሁድ ምቀኞች ስለነበሩ በሐናና በኢያቄም ላይ በምቀኝነት ተነሱባቸው። ተመትኮት እንግዲህ እግዚአብሔር ወዳጆች፣ ከዚህ በኋላ አዛ አሰናብተው አስወጥ አሳደዷቸው። በዚህን ሰዓት የእግዚአብሔር መልአክ ተገልጦ ኢያቄምን ወደ ሊባኖስ ተራራ ይዛቱታል። ወደ ሊባኖስ ተራራ ይዛቱታል። በሊባኖስ ተራራ ምንም በሌለበት በተራራው
የአምላክ እናት ወላዲተ አምላክ ድንግል ማርያም በዚህ ዕለት ተወለደች። ለዛ ነው ሰሎሞን በሊባኖስ ተራራ ከሊባኖስ እንጨቶች ሰሎሞን ዙፋኑን ሰራ። ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወለድበት ዙፋኑ የሆነች የሚወለድባት ድንግል ማርያም ከሊባኖስ ተራራ ከሐናና ከኢያቄም በዛሬው ዕለት ተወለደች ማለት ነው። እመቤታችን ድንግል ማርያም ከመወለዷ በፊት ትንቢት ተነግሯል። ነቢይ እግዚአብሔር ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ ትወልዳለች ብሎ ተነግሯል። ሳትወለድ ገና ድንግል ሁና ጸንሳ ኢየሱስ ክርስቶስ እንደምትወልድ ነቢዩ ተናግሯል። አሁንም ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ትወጽእ በትር ምስር ወእሴይ፣ እነሆ ከእሴይ ስር ብትር ትወጣለች፣ ወያርቅ ጽጌም ጉንዱ አበባም ከግንዱ ይወጣል ተብሎ ተነግሯል። ይሄ ምሳሌ ነው። ብትር እመቤታችን ናት፣ ጽጌ ልጇ ኢየሱስ ክርስቶስ ነው። ብትር ለሽማግሌዎች ደገፋ ሆኖ ያግዛል፣ እንዳይወድቅ ይጠብቃል። እመቤታችን ምርኩዛችን ናት፣ ብትራችን ናት። ወድቀን የነበር የተነሳን በሷ በእውነት እንደ እመቤታችን ያለ ምን አለ? ወላዲተ አምላክ ማለት ምን እንበላት? በእውነት አንደበት ያጥረኛ ስለሷ። ድንግል ማርያም ለእኛ ምናችን ናት? መመኪያችን ናት። አጥተነው የነበረው ልጅነት የተመለሰው በሷ ነው፣ በእሷ ነው። ተዘግቶ የነበረው በር የተከፈተው በድንግል ማርያም። ቅዱስ ኤፍሬም እንዲህ ይላል በውዳሴ ማርያም፣ በሐሙስ ውዳሴ ማርያም ላይ በእንተ ሔዋን ተሐጽሖተ ገነት ወበእንተ ማርያም ድንግል ታርወላነ። ተመልከቱ እንግዲህ በመጀመሪያይቱ ሔዋን በፊተኛይቱ ሔዋን የገነት በር ተዘጋ፣ በድንግል ማርያም ግን ተከፈተልን። ስለዚህ ወደ ነበረንበት ርስት የመለሰችን የአንድነታችን ምክንያት ድንግል ማርያም ናት። የቀደመ መልካችን ይበው ወደ ቀደመ መልካችን የመለሰችን ድንግል ማርያም ናት። አንድ ጥያቄ ላስታውሳችሁ። የድንግል ማርያም መልክ የአምላክን መልክ ይመስላል ይላል መጽሐፍ። እውነት አሰት እውነት የአምላክን መልክ ይመስላል። እንኳን የድንግል ማርያም መልክ እኔስ በእግዚአብሔር አርያና ምሳሌ ተፈጥር የለም እንዴ? እውነት ነው፣ ተፈጥረና ሁላችንም። እዚህ ላይ ግን ለምንድን ነው ታዲያ የድንግል ማርያም መልክ የአምላክን መልክ ይመስላል ማለት ምን ማለት ነው? ሰው በእግዚአብሔር አርያና ምሳሌ ተፈጠረ። እውነት አሰት እውነት ወደቀ። እውነት አሰት እውነት። ሰው ሲወድቅ ሲታሳት የእግዚአብሔር መልኩን አጣ፣ የዲያብሎስ መልክን ያዘ፣ የዲያብሎስ ማደሪያ ሆነ። ከዲያብሎስ ማደሪያ ከእግዚአብሔር ማደሪያነት ወጥቶ ከእግዚአብሔር መልክነት ወጥቶ ወደ ዲያብሎስ መልክነት ወደ ሰይጣን ማደሪያነት ይላል። በዚህን ሰዓት እግዚአብሔር እንደፈጠራት ሆና የአምላክን መልክ ይዛ የቀጠለች እመቤታችን ብቻ ነው። በደንብ አስታውሱ። እመቤታችን ብቻ። አሁን እመቤታችን እግዚአብሔር መረጣ ስንል ብዙዎች እንዲ ሲመርጡ የማይመረጥ አለ እንዴ? እንጨት መርጦ የሆነ ነገር ሲሰሩበት የማይመረጥ አለ የሚሉ ሰዎች አሉ። እንዴ ለመመረጥ እኮ ሁሉም ተመርጧል። ለቅስና የተመረጣለ አሁን ቅስናውን ትቶ ለዘፈን ይሮጣል። ለቅድስና የተመረጣለ ቅድስናውን ትቶ ወደ እርኩስና ይሮጣል። ለመዘመር የተመረጣለ መዝሙርን ትቶ ወደ ዘፈን ይሮጣል። ተመልከቱ እንግዲህ ለክርስትና ተጠርቶ ወደ ክደት ይሮጣል። ለንጽህና ተጠርቶ ለቅድስና ተጠርቶ ወደ እርኩስነት ይሮጣል። ወደ ሃይማኖት ተጠርቶ ወደ ክደት ይሮጣል። እናት ተመርጣ እናትነቷን እስከ ዘላለም ይዛ የቀጠለች እመቤታችን ብቻ ናት ብቻ ናት። ስለዚህ ብትር ማለት ወድቀን የተነሳንባት፣ ተዘግቶ የነበረው በር የተከፈተበት ድንግል ማርያም ናት። ድንግል ማርያም ናት። ድንግል ማርያም ለእኛ ምናችን ናት? ለእኛ ምናችን ናት? ለእኛ ሁል ምናችን ናት? ለእኛ ማንነታችን ናት። ማንነታችን፣ መስታወታችን ናት። በእውነት አትን የነበረውን ልጅነት አትን የነበረውን እግዚአብሔርን ያገናኘችን ያሳየችን የሃይማኖታችን መስታወት ናት ድንግል ማርያም። ስለዚህ እሷ መስታወታችን ናት። በዛሬው ዕለት የተወለደች እሷ በዚህ ዓለም ስትኖር ሀዘን እንጂ ደስታ አንድያ ልጇ እንኳ አንድ ልጅ ብቻ ቢኖራት ዓለም ያሳየቻት እሷ ምን አድርጋ ነው ሰቅላ
አስተውል ኦርቶዶክሳውያን፣ ጎደለብን፣ የሆነ ነገር ደረሰብን አትበሉ። እኛ የድንግል ማርያም ልጆች ነን። ድንግል ማርያም የአምላክ እናት ናት። መከበር ነበረባት። መከበር አልነበረባት? እስኪ አስታውሱ። ድንግል ማርያም የአምላክ እናት አይደለች? ወላዲተ አምላክ አይደለች? ስለዚህ ድንግል ማርያም ያልተከበረች ማን ይከበራል? ግን ዓለም አላከበረቻት። ስቃይን ያሰቃየ ገና በእናቷ ማህፀን ሳለች ሳትወለድ ገና እንድትሰደድ ነው ያደረገቻት። ስለዚህ ዙፋን ማለት የድንግል ማርያም ስጋ ንጽህናዋን ቅድስናዋን ሲያይ ከሐናና ከኢያቄም የተወለደ ያ ንጹህ በኃጢአት ያረከሰ ንጽሕት ዘር ይላታል ኢሳያስ። ንጽሕት ዘር ያ በአዳም ኃጢአት ምክንያት የአዳም መርገም ያልደረሰባት የአዳም የተረገመው መርገም ያልደረሰባት ንጽሕት ዘር ማናት ካላችሁ ድንግል ማርያም ብቻ ናት። ይህን ግልጽ የሚያደርገው አዳም አታድርግ የተባለውን ሲያደርግ አትብላ የተባለውን ዕፀ በለስ ሲበላ መከራ ደርሶበታል። ተረግሟል። ጸጋው ተገፎታል። ልጅነቱን አጥቷል። እግዚአብሔር ተለይቶታል። እመቤታችን ግን ልዩ የሚያደርጋት አዳም አዝኗል። ለምን? እግዚአብሔር ከእግዚአብሔር ተለይቶ ቅድም እንዳለው መልኩን አጥቶ። እመቤታችን ግን መልአኩ ምን አላት ካላችሁኝ የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ስትመለከቱ ተፈሥሒ ፍሥሕት ወእምኔተ ጸጋ ተመልከቱ። ደስታን የተመላሽ ጸጋን የተመላሽ ደስ ይበልሽ ነው ያለት። ተፈሥሒ ፍሥሕት ደስ ይበልሽ ወእምኔተ ጸጋ። አዳም አዝኗል ብሎናል። እመቤታችን ግን ተፈሥሒ ፍሥሕት ነው የተባለች። አዳም ጸጋው ተገፏል ብለናል። እሷ ግን ምን አለት መልአኩ ቅዱስ? ወእምኔተ ጸጋን የተመላሽ አዳም ወይም የሰው ልጆች በኃጢአት ምክንያት ከእግዚአብሔር ተለይተን ብለናል። ምን አላት መልአኩ? እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው። አነጻጽሩት፣ እዩት በደንብ። በአዳም ምክንያት ምድር ተረግማለች፣ አዳም ተረግሟን ብለናል። ምን አላት እመቤታችን መልአኩ ቅዱስ ገብርኤል? ቡርክት አንቲ ማንስ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። እዚህ እመቤታችን ብርክት ናት። እመቤታችን ፍሥሕት ፍሥሕት ናት፣ ፍሥሕት ናት። እመቤታችን ምልዕተ ጸጋ ናት፣ ጸጋን የተሞላች ናት። እመቤታችን እግዚአብሔር ጋር ነው ያለች። እመቤታችን ብሩክት ናት። በዚህ ልዩ ያደርጋታል። ይህ በሰው ምክንያት የመጣው ኃጢአት እርግማኑ፣ በደሉ፣ ኃጢአቱ ያልደረሰባት ንጽሕት ዘር ወላዲተ አምላክ የእምነታችን መመኪያ ድንግል ማርያም ናት። የአምላክን መልክ ይመስላል ማለት ነው። የአምላክን መልክ ይዛ የቀጠለች በኃጢአት ያልወደቀች በኃጢአት ያልወደቀች በኃጢአት ያልተያዘች ንጽሕት ዘር ለድህነታችን ምክንያት ሆነች። ለተመለ ስለዚህ ነቢያት በተለያየ መልኩ ገልጸዋታል። ስለዚህ የእመቤታችን መከራዋ፣ የእመቤታችን ስደቷ፣ የእመቤታችን ልቅሷ ለእኛ ጥቅም ነው። በመስቀል ላይ እኮ በዮሐንስ 19 ላይ ዮሐንስ ወንጌል ምዕራፍ 19 እነኋት እናት ብሎ ለዮሐንስ እመቤታችን ሰጥቶታል። እነሆ ልጅሽ ብሎ ደግሞ ዮሐንስ ለሶስቱት በዮሐንስ ሁላችን ልጆችሽ እንሆ ብሎ ሰጥቶናል። እመቤታችን ለኛ እናታችን ናት። እመቤታችን ለኛ መኩሪያችን ናት። እመቤታችን መመኪያችን ናት። ወላዲተ ከመላእክት ሁሉ ተበልጣለች። እሱ አንዲት አቢም ሊቃነ ጳጳሳት መልዕልተ ፍጡራን መትሕተ ፈጣሪ ከፍጡራን በላይ ከፈጣሪ በታች ናት ድንግል ማርያም። ድንግል ማርያም ስለዚህ ስለ ድንግል ማርያም በእውነት ማን ነው ተናግሮ የሚጨርስላት? የእመቤታችን ተአምር አውርቶ የሚዘልቁ አሁን ብዙ ሰዎች በጣም የሚያስገርምኝ ልንገራችሁ፣ ስለ እመቤታችን ታሪክ በቃ መጽሐፍ አልተጻፈም። አሁን በእናቷ ማኅፀን ጸነሰች፣ ዓይን እውር አበራች፣ ሙት አነሳች ብለን ስንነግራችሁ ይደንቃቸዋል። እንዲህ እነ ቅዱስ ጴጥሮስ እኮ ያደረጉት እነ ቅዱስ ጳውሎስ እኮ ተጽፏል። ቅዱስ ጳውሎስ አሁን የሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ ስትመለከቱ ከልብስ ቁራ እየወሰዱ በሙታን ላይ ሲጥሉ ይፈወሱ ይድኑ ነበር። ስለዚህ ከጳውሎስ ጋር ድንግል ማርያም ትበልጣለች እኮ። ቅዱስ ጳውሎስ ከተጻፈ ቅዱስ ጴጥሮስ ከተጻፈ ምንድን ነው የሚያስደንቀው? እመቤታችን ስለዚህ መጽሐፍ ቅዱሳዊ ነው ማለት ነው። እመቤታችን በጣም የሰራችው ስራ። ስለዚህ እመቤታችን ማርያም የሚለው ትርጉም ምንድን ነው የሚለው እንዴ? ማርያም ማለት መብዙሃን የብዙሃኖች እናት መብዙሃን የብዙሃኖች እናት ማለት ነው። ማርያም ማለት ጸጋ ዋህብት ማለት ነው። ለጊዜው ለእናት አባቷ ጸጋ ዋህብት ሆና የተሰጠች፣ ፍጻሜው ግን ለዓለም ሁሉ ጸጋ ዋህብት ሆና የተሰጠች የሁላችን ስጦታ እናታችን ናት በእውነት። ማርያም ማለት ፍጽምት ማለት ነው። ፍጽምት ማለት ለጊዜው መልከ ድንግባት ይዛ ስለተገኘች፣ ፍጻሜ ግን ድንጋሌ ስጋ ድንጋሌ ነፍስ ሁሉ
አንድ አድርጋ ይዛ የተገኘች ወላዲተ አምላክ ስለሆነች ነው። ስለዚህ ሳሊለነ ቅድስት ሁለት መምህራን ወላዲተ አምላክ ትለምንልን ታማልደን በሆነ ሳሊለነ ቅድስት የሚለው ንጽት፣ ጽኒት፣ ክብርት፣ ልዩ ይህን ብዬ ላጠቃል። በጣም ሰፊ ስለሆነ ታሪኩ ጽኒት፣ ንጽት፣ ጽኒት፣ ክብርት፣ ልዩ ቅድስት የሚለው ትርጉም ነው። ንጽት፣ ጽኒት፣ ክብርት፣ ልዩ። ንጽት ማለት ምንድን ነው ካላችሁኝ፣ ሌሎች ሴቶች ከነቢብ ከገቢር ቢነጹ ካሉ አይነጹ ካሉ አይነጹ። ኃጢአት የሚሰራው በሶስት ነገር ነው፣ በሀሳብ፣ በመናገር፣ በመስራት። እመቤታችን ግን ከዚህ ሁሉ ንጽት ናት። ንጽት ናት፣ ንጽት ናት፣ ካሉ ከንጽት ንጽት ናት። እሷ ግን ከዚህ ሁሉ ንጽት ናት። ምንም አልረከሰችም። እርኩስነት የሚባል አይስማማትም። ያሷ ጽኔትም እንላታለን። ጽኔት አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አለባቸው። ድንግል ማርያም ግን ድንግልም ናት፣ እናትም ናት። ኋላ ተፈቶ አለባቸው ማለት ምንድን ነው? ለጊዜው ይጸናሉ፣ ሴቶች እስከሚወልዱ ድረስ ድንግል ይባላሉ። ድንግል ማርያም ግን ወልዳም ድንግል ናት። ይሄ ነው ጽኔት ማለት። ለዛ ነው ቅድመ ዓለም፣ ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድረ ወሊድ፣ ከመጽነሷ በፊት በመጽነሷ ጊዜ ከመውለዷ በፊት በውለዷ ጊዜ ድንግል ናት፣ ድንግል ናት። ስለዚህ ይሄ ከሌሎች እናቶች ልዩ የሚያደርግባት ነው። ክብርት አለ ሌሎች ሴቶችን ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው፣ እሷን ግን ወላዲተ አምላክ ብለን ነው። በእውነት እመቤታችን የምናከብር ሌሎችን ጻድቃንን ሰማዕታትን ወለዱ፣ እሷን ግን ወላዲተ አምላክ። ወላዲተ አምላክ በጣም ቀላል አይደለም። ወላዲተ አምላክ የአምላክ እናት ናት። አምላክን ነው የወለደችው፣ የአምላክ እናት ናት። ስለዚህ እመቤታችን የአምላክ እናት በመሆኗ ክብርት እንላታለን። ልዩም ናት እመቤታችን፣ ልዩ ትባላለች። ለምን ልዩ አለ? እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ እናት አትገኝም። ድንግልም ናት እናት ናት። እንዲህ የሚሆነች እናት በዓለም አታገኙም። እናትም ናት ድንግልም ናት። ስለዚህ እመቤታችን የሁላችን መመኪያ፣ የሁላችን እናታችን፣ አማላጃችን እናትና በእውነት ጽኔት እመቤታችን በእውነት ይሄ በሀገራችን ላይ የተቀጠው መዓት የሚደረጉ በየሰዓቱ ኦርቶዶክሳዊ ግድያ ያቆም ዘንድ በእውነት እመቤታችን አማላጅነቷ ከሁላችን ጋር ይሁን። ውድ የእግዚአብሔር ወዳጆች፣ ይሄ ሁሉ ድምፅ የደረሳችሁ በያላችሁበት የምታዳምጹ በሌላ ጊዜ እስክንገናኝ ድረስ ሰላም፣ እግዚአብሔር በያላችሁበት ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።